ሰላም ጤና ይስጥልን። ውድ የአዲስ ቢዝነስ ቤተሰቦች እንደምን ሰንብታችኋል? ሁሉ ሰላም፣ ሁሉ መልካም። እኔ ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። እውነት 1 ዶላር 120 ብር እየተዘረዘረ ነው? ኢቢሲ ኢትዮጵያ ሆቴል አካባቢ በመንቀሳቀስ በድብቅ የውጭ ሀገራት ገንዘቦች በጥቁር ገበያ የሚመነዘሩበትን ዋጋ ለመመልከት መሞከሩን በቪዲዮ አስደግፎ ትላንት ይፋ አድርጎ ነበር። ኢቢሲ ትኩረት ያደረገው ኢትዮጵያ ሆቴል ዙሪያ ጥቁር ገበያ ላይ የተሰማሩ ሰዎች ላይ ነው። ኢቢሲ በዚህ ቪዲዮ የተለያዩ የጥቁር ገበያን የተመለከቱ መረጃዎችን ይዞ ቀርቧል። በዚህ ዘገባውም ከባንኮች ከእጥፍ በላይ በጥቁር ገበያው የአሜሪካ ዶላር እየተመነዘረ መሆኑን አስታውቋል። በስፍራው እስከ 150 ሺህ ዶላር ድረስ በአንድ ጊዜ እንደሚመነዘርም ማረጋገጡን ገልጿል። የኢቢሲው ጋዜጠኛ በስውር ያነጋገራቸው ህገወጥ መንዛሪዎች አንዱን ዶላር 105 ብር፣ 107 ብር፣ 110 ብር ድረስ እንደሚመነዝሩ ሲናገሩ ይሰማል። እሺ ብሎ የሚመነዝር ካለ በ100 ብርም እንደሚመነዝሩ ይናገራሉ። ብዛት ያለው ዶላር ስንት እንደሆነ ባይገለጽም ብዛት ያለው ዶላር የሚመነዝር ሰው ካለ አንዱን ዶላር እስከ 112 ብር ድረስ እንደሚመነዘርለት በአካባቢው መንዛሪ ነን ያሉ ሰዎች ሲናገሩ በዚህ ቪዲዮ ላይ ይሰማል። ጋዜጠኛው 500 ዶላር አለኝ ሲልም አንደኛው መንዛሪ ከ10 እንኳን እንደማይደረግ በመግለጽ በ120 እንደሚመነዝር ሲናገርም በተጨማሪነት ይሰማል። አንዱን ዶላር 105 ብር መነዝራለሁ ያለ ሌላ ግለሰብ ደግሞ የሚመነዝረው ዶላር ከጨመረ ምንዛሪው በ1ና በ2 ብር እንደሚጨምርም ሲናገር ይሰማል። ከፍተኛ መጠን ያለው ዶላር ከመነዘሩ ብሩም በአካውንቶ እንደሚልኩም መንዛሪዎቹ ሲናገሩ ይደመጣል። መንዛሪዎቹ ምንዛሪውን ለመፈጸም ሱቆችን እንደሚጠቀሙ በዚሁ በኢቢሲ ቪዲዮ ላይ ይታያል። አንደኛው መንዛሪ በአንድ ጊዜ እስከ 100,000 ዶላር ለመመንዘር እንደሚችልም ሲገልጽ ይሰማል። እስከ 150,000 ዶላር ይዘው በመሄድ የሚመነዝሩ መኖራቸውንም ሲናገሩ ይደመጣል። ከቀናት በፊት እንኳን 133,000 ዶላር የመነዘሩ ሰዎች መኖራቸውን ሌላኛው ህገወጥ መንዛሪ ሲናገር ይሰማል። አስገራሚው ነገር ይህንን በሚነጋገሩበት ወቅት ሁለት የጸጥታ አካላት በአካባቢው ሲተላለፉ ይታያል። እነዚህን የጸጥታ አካላት ቪዲዮ ላይ ፊታቸው እንዳይታይ ተደርጎ ይፋ ተደርጓል። ምንም የመደናገጥ ስሜት የሌለው አንደኛው መንዛሪ እጁን በኪሱ ከቶ በድብቅ የሚቀርጸውን ጋዜጠኛ አትደንግጥ፣ ዝም ብለው ያልፋሉ ይላል። ይባስ ብሎም 200ና 300 ብር ከኛ ስለሚቀበሉ ምንም አይሉም ሲል ይደመጣል። በዚህ የኢቢሲ ዘገባ ላይ እንደተገለጸው ከሆነ መንዛሪዎቹ 150 ሺህ ዶላሩን በ100 ብር ሂሳብ እንኳን ቢመነዝሩ በአንድ ጊዜ 15 ሚሊዮን ብር ያስፈልጋቸዋል። ይህን ያህል ብር ደግሞ በካሽ መስጠት ከባድ ነው። በባንክም ቢሆን መንግስት ሰሞኑን አጠራጣሪ የገንዘብ ዝውውሮችን ከመቆጣጠሩ አንጻር እንዴት እንደመነዘሩ ምንም ተጨማሪ መረጃ አይሰጥም። እነሱ በአንድ ጊዜ እስከ 150 ሺህ ዶላር መንዝረናል ስላሉ እኛም እንመናቸውና እንለፍ። ሌላኛው ቪዲዮ ላይ ያልተመለሰው ጥያቄ ጋዜጠኛው ወደ አካባቢው ሄደው ምንዛሪውን የጠየቀበት ቀን አይገለጽም። ስለዚህ ዶላሩ እንደተባለው እስከ 120 ብር ድረስ የተመነዘረበትን ቀን ለማወቅ አዳጋች ያደርገዋል። እንደሚታወቀው እንግዲህ የዶላር ምንዛሪ ከእለት እለት የተቀያየረ ዋጋ አለው። ስለዚህ ቀኑ ተጠቅሶ መቼ እንደተቀረጸ ቢገለጽ ኖሮ የተሻለ መረጃ ማግኘት ይቻል ነበር። በዚህ ዘገባ ላይ ግን ኢቢሲ መቼ ወደ አካባቢው ሄዶ ይህንን ቀረጻ እንዳከናወነና መንዛሪዎቹን እንደጠየቀ ምንም የሚገልጸው ነገር የለም። በዘገባው ላይ እንደታየው እንግዲህ የጸጥታ አካላት በአካባቢው ሲንቀሳቀሱ ፊታቸው ተሸፍኖ ይታያል። ለነገሩ አካባቢው ከኢትዮጵያ ንግድ ባንክና ከብሔራዊ ባንክ ዋና መስሪያ ቤቶች አጠገብ የሚገኝ ነው። ከአዲሱ የኢትዮጵያ ንግድ ባንክ መስሪያ ቤት ደግሞ ጀርባ ላይ ይገኛል። የአገር መከላከያ ሚኒስቴርም ከዚሁ የጥቁር ገበያ ምንዛሪ የሚፈጸምበት ስፍራ የሚለየው መንገድ ብቻ ነው። የጥቁር ገበያ ምንዛሪ በሚከናወንበት መሀል ላይ ደግሞ የጉምሩክ ኮሚሽን ቅርንጫፍ የሚገኝ ሲሆን በርካታ የጸጥታ ኃይሎች ጥበቃ የሚያደርጉለት የጉምሩክ ኮሚሽን ቅርንጫፍ ቢሮ አለ። ይህ ሁሉ እያለ ነው እንግዲህ ምንዛሪው በግላጭ የሚከናወነው ማለት ነው። ኢቢሲ በዚህ ዘገባው ላይ እንዳስታወቀው እንግዲህ 1 ዶላር ከ100 ብር ጀምሮ እስከ 120 ብር ድረስ እንደሚመነዘር አስታውቋል። በዚህ በኢቢሲ ዘገባ ላይ ይህን ያህል ካልን፣ ቀጥለን ደግሞ የጥቁር ገበያውን ምንዛሪ በራሳችን ተዘዋውረን ጎብኝተናል። እውነት ኢቢሲ እንደዘገበው 1 ዶላር 120 ብር ይመነዘራል? የውጭ ሀገራት ገንዘቦች ያላቸው ምንዛሪ ለማወቅ መርካቶ፣ ኢትዮጵያ ሆቴል ጀርባና ጋንዲ ሆስፒታል አካባቢ ያሉ መንዛሪዎችን ተዘዋውረን አነጋግረናል። በውጭ ሀገራትም ያለውን የሐዋላ ምንዛሪ ከተለያዩ ቦታዎች አጣርተን ይዘንላችሁ መጠናል። ዛሬም በመርካቶ፣ ኢትዮጵያ ሆቴል ጀርባና ጋንዲ ሆስፒታል አካባቢ ባደረግነው ጉብኝት
አንድ የአሜሪካ ዶላር እስከ 97 ብር ሲመነዘር ተመልክተናል። በዚህም ምንዛሪው ካለፉት ጥቂት ቀናት አንጻር የሁለት ብር ጭማሪ ማሳየቱን ለመታዘብ ችለናል። በእነዚህ ቦታዎች 1 ዶላር ዛሬ ከ96 ብር እስከ 97 ብር ሲመነዘር እንደዋለ የተለያዩ ምንዛሪዎችን ጠይቀን መረጃውን አግኝተናል። የዶላር ምንዛሪው ላለፉት ጥቂት ቀናት እስከ 95 ብር ይመነዘር እንደነበረም ሰምተናል። ከሳምንት ለሚበልጥ ጊዜ 1 ዶላር በ98 ብር ሲመነዘር ቆይቶ ነው በኋላ ላይ ደግሞ ወደ 95 ብር ዝቅ ያለው። ዛሬ ደግሞ እንግዲህ ከ96 ብር እስከ 97 ብር በመመንዘር ላይ ይገኛል። 1 ዩሮ በጥቁር ገበያው በ92 ብር አካባቢ በመመንዘር ላይ መሆኑን እነዚሁ መንዛሪዎች ነግረውናል። 1 የእንግሊዝ ፓውንድ ስተርሊንግ ደግሞ በጥቁር ገበያው 100 ብር ገደማ እየተመነዘረ መሆኑን ለማወቅ ችለናል። የዱባይ ድርሃምም ምንም ለውጥ ሳይኖረው በጥቁር ገበያው በ26 ብር እየተመነዘረ ነው። ከዚህ የምንረዳው እንግዲህ አሁንም በጥቁር ገበያው የውጭ ሀገራት ገንዘቦች ከመቶ ብር በታች እንደሚመነዘሩ ነው። ከሀገር ውስጥ በተጨማሪ በውጭ ሀገራት ያሉ ህገወጥ የሐዋላ መንዛሪዎች በዛሬው ዕለት እየመነዘሩ ያሉበትን ዋጋ ለመመልከት ከተለያዩ አካባቢዎችም መረጃዎችን አሰባስበናል። ናይሮቢ ላይ 1 ዶላር በ97 ብር ከ50 ሳንቲም እየተመነዘረ ወደ ኢትዮጵያ ይላካል። ባለፉት ጥቂት ቀናት ናይሮቢ ላይ 1 ዶላር 98 ብር ሲመነዘር እንደነበረ ነግረውናል። በዚህም ዛሬ መጠነኛ ቅናሽ መኖሩን ለማወቅ ችለናል። ደቡብ አፍሪካ ላይም በተመሳሳይ 1 ዶላር 97 ብር ገደማ እየተመነዘረ ወደ ኢትዮጵያ ይላካል። ባለፈው ሳምንትም ደቡብ አፍሪካ ላይ በተመሳሳይ 1 ዶላር 97 ብር ይመነዘር ነበር። ምንም ለውጥ ያላሳየው የዱባይ ገበያ ነው። ዱባይ ላይ 1 ድርሃም እስከ 25 ብር ገደማ መመንዘሩን ከምንጮቻችን ለማወቅ ችለናል። አሜሪካ ላይ ደግሞ 1 ዶላር 98 ብር ገደማ ሲመነዘር መዋሉን መረጃው ደርሶናል። በአሜሪካ ያለው የሐዋላ መላኪያ ካለፉት ጥቂት ቀናት አንጻር ምንም ለውጥ አለማሳየቱንም ለማወቅ ችለናል። ቀጥለን ደግሞ የውጭ ሀገራት ገንዘቦች በኢትዮጵያ ንግድ ባንክ ያላቸውን የምንዛሪ መጠን እንመለከታለን። የኢትዮጵያ ንግድ ባንክ ከባለፉት ሳምንታት አንጻር መጠነኛ ጭማሪ በማድረግ ነው ዶላር ሲገዛና ሲሸጥ የዋለው። በዛሬው ዕለት የኢትዮጵያ ንግድ ባንክ አንዱን ዶላር 53 ብር ከ36 ሳንቲም ሲገዛ ውሏል። አንዱን ዶላር 54 ብር ከ43 ሳንቲም መሸጡን ደግሞ ከባንኩ ያገኘነው መረጃ ያመለክታል። በተመሳሳይ ባንኩ ፓውንድ ስተርሊንግንም ሲገዛና ሲሸጥ ውሏል። በዚህም አንዱን የእንግሊዝ ፓውንድ 61 ብር ከ53 ሳንቲም ገዝቷል። ባንኩ አንዱን የእንግሊዝ ፓውንድ የሚሸጠው ደግሞ 62 ብር ከ76 ሳንቲም ነው። ባንኩ ፓውንድ ስተርሊንግንም ከባለፉት ሳምንታት አንጻር በአነስተኛ ጭማሪ ሲገዛና ሲሸጥ ውሏል። በሌላ በኩል ደግሞ የዩሮ ምንዛሪ በባንኩ መጠነኛ ቅናሽ አሳይቷል። በዛሬው ዕለት ንግድ ባንክ አንዱን ዩሮ 56 ብር ሲገዛ ውሏል። አንድ ዩሮ የሸጠበት ዋጋ ደግሞ 57 ብር ከ80 ሳንቲም መሆኑን ከባንኩ ያገኘነው መረጃ ያመለክታል። የካናዳ ዶላር ደግሞ 36 ብር ገደማ ሲሸጥና ሲገዛ ውሏል። የካናዳ ዶላር መጠነኛ ቅናሽ ማሳየቱን ለማወቅ ችለናል። ባንኩ አንዱን የካናዳ ዶላር 35 ብር ከ63 ሳንቲም ሲገዛ ውሏል። አንዱን የካናዳ ዶላር የሸጠበት ዕለታዊ ዋጋ ደግሞ 36 ብር ከ34 ሳንቲም ነው። ንግድ ባንክ አንዱን የሳውዲ ሪያል 12 ብር ከ84 ሳንቲም ሲገዛ ውሏል። አንዱን የሳውዲ ሪያል የሸጠበት ዋጋ ደግሞ 13 ብር መሆኑን ለማወቅ ችለናል። የዩናይትድ አረብ ኤምሬትስ ድርሃምንም ባንኩ ሲገበያይ ውሏል። በዚህም አንዱን የዩናይትድ አረብ ኤምሬትስ ድርሃም 13 ብር ከ14 ሳንቲም ሲገዛ ውሏል። አንዱን የዩናይትድ አረብ ኤምሬትስ ድርሃም 13 ብር ከ41 ሳንቲም ሲሸጥ መዋሉን ያገኘነው መረጃ ያመለክታል። የአውስትራሊያ ዶላርም መጠነኛ ጭማሪ ካሳዩ የውጭ ሀገራት ገንዘቦች መካከል ነው። ባንኩ የአውስትራሊያ ዶላርን 33 ብር ከ19 ሳንቲም ገዝቶ 33 ብር ከ85 ሳንቲም ሸጧል። የኢትዮጵያ ንግድ ባንክ የቻይና መገበያያ ገንዘብ የሆነው ዩዋንንም ሲገዛና ሲሸጥ ውሏል። ባንኩ አንዱን ዩዋን 7 ብር ገደማ ሲሸጥና ሲገዛ መዋሉን ከባንኩ ያገኘነው መረጃ ያሳያል። በባንኩ በከፍተኛ ዋጋ ሲገዛና ሲሸጥ የዋለው የኩዌት ዲናር ነው። ባንኩ አንዱን የኩዌት ዲናር 166 ብር ከ37 ሳንቲም ሲገዛ ውሏል። በሌላ በኩል ባንኩ አንዱን የኩዌት ዲናር 169 ብር ከ70 ሳንቲም መሸጡን ለመታዘብ ችለናል። ውድ የአዲስ ቢዝነስ ቤተሰቦች ኢቢሲ ኢትዮጵያ ሆቴል አካባቢ በመንቀሳቀስ የውጭ ሀገራት ገንዘቦች የሚመነዘሩበትን ዋጋ በተመለከተ አንድ ቪዲዮ መስራቱን ተመልክተን በሰራው ቪዲዮ ላይ የውጭ ሀገራት ገንዘቦች በተለይም የአሜሪካ ዶላር ከ100 ብር እስከ 120 ብር እንደሚመነዘር ዘግቦ ነበር።
እኛም በዛሬው ዕለት ይህንን ዘገባ መሰረት በማድረግ በተለያዩ አካባቢዎች ተንቀሳቅሰን የአሜሪካ ዶላር የሚመነዘርበትን ዋጋ ለመጠየቅ ሞክረናል። በዚህም እንግዲህ የአሜሪካ ዶላር በጥቁር ገበያው አነስተኛ ጭማሪ ቢያሳይም ኢቢሲ እንደዘገበው 120 ብር አለመድረሱን በዘገባችን ወደ እናንተ አደርሰናል። ለማነጻጸር ያህልም ውድ ቤተሰቦቻችን እናንተ ባላችሁበት አካባቢ በጥቁር ገበያው የውጭ አገራት ገንዘቦች ምን ያህል እየተመነዘሩ እንደሆነ በአስተያየት መስጫው ላይ ጻፉልን። እነዚህንና መሰል ቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። የቀና ቀን ይሁንልን።